ደቂቃ ላይ ምርታማነታችንን እስከ 1000 ሺሻማዎችን የሚያስገኝ ቴክኖሎጂኛ አዳርገንበታል ማለት ነው። ሲዳማ ክልል ብሎም ከአለታ ወንዶ ከተማ ነው የመጣነው። እኛ ከባቢ ወይም እኛ ክልል ውስጥ ምንም አይነት የሻማ ማምረቻ ማሽን የለም። እና ከዋጋ ማንጻር ደግሞ የሻማ የሽያጭ ገበያ በጣም ውድ ነው ማለት ነው። እና ከኢኮኖሚ ማንጻር እንደገና ደግሞ በሀገሩስ ማሽን በአከባቢ ማሽን የሻማ ምርትን አምርተን ለህብረተሰቡ ብናቀርብ የተሻለ ይሆናል ከሚለው መነሻ ሐሳብ ተነስተን ነው ይሄንን ማሽን የሰራነው። ማሽኑን ለመስራት ያው የተጠቀምነው በሀገሩስ የሚመረቱ የብረታ ብረት ውጤቶችን ተጠቅመን የተማረ የሰው ኃይል በመጠቀም ይሄንን ማሽን ሰርተናል ማለት ነው። ይሄኛው በርግጥ አሉ ሀገር ውስጥም የሚመረትባቸው አዲስ አበባ አካባቢ አሉና እኛ የራሳችን ሞዲፊኬሽን አለበት ማሽኑ ላይ ማለት ነው። እኛ ከራሳችን አድ ያደረግናቸው ከዚህም ካሉት ውጪም ካሉት የተሻለ ፍጥነት እንዲኖረው የሻማው ምርት ላይ የተሻለ ፍጥነት እንዲኖረው ያደረግንበት የራሳችን የሆነ የፈጠራ ስራ አለበት ማለት ነው። እዚህ ማሽኑ በተሻለ ሁኔታ አውቶማቲክ እንዲሆን ያደረግንበት ሁኔታ አለ። ማሽኑ አውቶማቲካሊ በማኑዋል የሚሰሩ ስራዎችን ኤሌክትሪካልና አውቶሜሽን የራሳችንን ተጠቅመን አውቶማቲካሊ እንዲሰራ አድርገን ማኑዋሉንም አውቶማቲኩንም ይዘን ቀርበናል ማለት ነው። እና ከኋላ የምትመለከቱት ሮቶ ኩላንቱን የምንይዝበት ነው። ይሄ ኩላንት ደግሞ ምርታማነታችንን በአጭር ደቂቃ ውስጥ በብዛት እንድናገኝ የሚያደርግ ለምሳሌ በአንድና በሁለት ሰዓት ውስጥ ሺሻማ እናገኝ ከሆነ በተወሰነ ደቂቃ ውስጥ 2000 3000 ሻማዎች እንድናደርግ ያደርገናል። እና የራሱ ፓምፕ አለው። ምንም አይነት የሰው ኃይል አያስፈልገውም። አውቶማቲካሊ ራሱ ፓምፕ አድርጎ ሴንሰር አለው ዲቴክት አድርጎ ሲደርስ ሃዛርድ ላይቶች አሉት እነሱን ሲያሳየን ሻማው እንደደረሰ ተረድተን ማኑዋሊ የማውጣት ስራዎችን ነው የምንሰራው ማለት ነው። እና ከጀርባ የምትመለከቱት በዚህ በኩል የትልልቁ ሻማ ሞልድ ነው። በዛ በኩል ደግሞ የትንንሹ ሻማ ሞልድ አለ። በዚህ ጋር የጧፍ መስሪያ አለ። እዚህ ጋር ሜልቲንግ ታንከሩ አለ ማለት ነው። በተመሳሳይ ሰዓት ውስጥ በአንድ ዙር ይሄኛው አሁን ባለ 100 ሞልድ ነው ይዘን የመጣ ነው። ከዚህ የተሻለ ከፍ የሚሉ ሞልዶች አሉ። እስከ 400 እስከ 600 በአንድ ጊዜ የሚያወጡ ሞልዶች ማለት ነው። እኛ ግን ለሳምፕል ለማሳየት ይሄኛውን ማሽን ነው ይዘን የመጣ ነው። እና በአንድ ጊዜ ይሄኛው 100 በ20 ደቂቃ የሚያመርት ነው። በተመሳሳይ ሰዓት ደግሞ ይሄኛው 34 የዚህን ትንንሽ ሻማዎች ያመርታል። እንዲሁም 100 ጧፎችን በ20 ደቂቃ ውስጥ ተመሳሳይ ነገር ይሰራልናል ማለት ነው ይሄኛው ማሽን። ማሽኑን አምርተን ለገበያ አውለናል። እንዲሁም ደግሞ ምርቱንም ሁለቱንም አንድ ላይ ነው እየሰራን የምንገኘው። ሻማውንም እያቀረብን ማሽኑንም እያወዳደርን ነው የምንገኘው። እኛ ምናመርተው በአከባቢ ነው፣ በማርሰም ነው። የማርሰም ሲዳማ ውስጥ በይርጋለም ከተማ ትልቅ የውጪ ድርጅት የሚሰራው ሆኒ ዋክስ ሆኒን የማር ምርትን ከመላው የኢትዮጵያ ክፍል ሰብስቦ ለውጪው ገበያ ኤክስፖርት የሚያደርግ ድርጅት አለ። ከዛ ድርጅት እኛ ዋክሱን ተረፈ ምርቱን ተረክበን ለሻማ ምርትና እናውላለን ማለት ነው። እኛ ምናመርተው የነዳጅ ተረፈ ምርት የሆነውን ሰም ሳይሆን የዋክሱን ነው፣ የሆኒ ዋክስን ነው ምናመርተው። ስለዚህ ህብረተሰቡ በጣም ተጠቃሚ ነው። የቆይታውም እንትን ጥሩ ነው። ሻማው ከ6 እስከ 7 ባለው ይቆያል። ገበያ ላይ ግን ያለው እስከ 7 እስከ 8ም እስከ 6ም ይጻፍበታል። ከአንድ እስከ 2 ሰዓት ነው የሚቆየው የነዳጅ ተረፈ ምርቱ። እና ከብክለት አንጻርም ይሄ ኦርጋኒክ ስለሆነ በጣም የተሻለ ነው ማለት ነው።